እኔ የመጣሁት ከቢሾፍቱ ከተማ ወይም ከደብረ ዘይት ነው የመጣሁት። ያው ምስክርነቴ ያው በወንድሜ ላይ የሆነልኝ ነገር ነው እና እኔ በአጋጣሚ እዚህ ሀገር ላይ አልነበርኩም፣ ስራ ላይ ነበር የነበርኩት። ወደ አፋር ክልል ነበር የነበርኩት። ቤተሰቦች እዚህ ናቸው በሙሉ ማለት ነው እና እምነታቸው ኦርቶዶክስ ነው። እኔ ብቻ ነኝ ከቤት ውስጥ የተለየ እምነት ፕሮቴስታንት ያለሁት እና አያምኑም በዚህ አይነት ነገር። ወንድሜ ሁለት አይኑን አያይም ለአምስት ዓመት ያክል ማለት ነው። ሁለት አይኑ በጣም እንትን ብሏል እና ያልሄደበት ሆስፒታል ያልሄደበት ሕክምና የለም። እኔ ብነግራቸው አዲስ አበባ ውስጥ ኢትዮጵያ ውስጥ የቀረ ቦታ የለም። እንደውም ከውጭ ከፈረንሳይ ሁላ መጥተው አዲስ አበባ ቀጥሮ ተቀጥሮ አይተውት የፈረንሳይ ዶክተሮች አይተው ይሄ ከጥቅም ውጭ ሆናል፣ ሁለቱም አይኑ አይሰራም፣ ነርቭም የጭንቅላቱ ነርቭ ተበላሽቷል። ከጊዜ በኋላ የሚጠብቀው ሌላ ነገር ነው የሚጠብቀው ነው የተባለው። በቃ እሱ እና በጣም ይጨነቃል፣ አይተኛም፣ እንቅልፍም አይወስደውም። እኔ አጋጣሚ በስራ የለውም እዚህ ቦታ ላይ ማለት ነው። እና ሁል ጊዜ እየደወልኩ ይህንን ቻናል እኔ እከታተላለሁ፣ ሩቅ ቦታ ሆኜ ማለት ነው፣ እዛው አፋር ክልል ላይ ሆኜ ማለት ነው። እና እየተከታተልኩ ሁል ጊዜ ነግራቸዋለሁ፣ ወይ ውሰዱት ሆስፒታል፣ ሆስፒታል አትበሉ፣ አካባቢያችን ላይ እንዲህ አይነት ነገር እያለ እናንተ ካላመናችሁ ይዛችሁ ሂዱና እሱ ይፈወስ። ስለ ሃይማኖት፣ ስለ እምነት እዚህ ጋር እምነት የሚነካ ነገር የለም። በቃ ማንኛውም እምነት እዚህ ጋር እየመጣ ሙስሊሙም፣ ክርስቲያኑም፣ በሌላም ያለ እየመጣ እየተፈወሰ ነው ያለው። ስለዚህ እናንተ እሱን ተዉትና ይዛችሁ ሂዱና ወንድሜ እዛ ይዳን፣ እኔ አምናለሁ፣ እንደሚድን አምናለሁ። እዛ ይዛችሁ ሄዳችሁ ካልዳነ እኔ እጠይቃለሁ፣ ግን እንደሚድን አምናለሁ። በቃ እኔ ሙሉ ለሙሉ ስለማምን እናንተ ይዛችሁት ሂዱ አልኩኝ። በዚህ ክርክር ላይ እያለን ይዘው አይመጡም፣ ለመምጣትም አይፈልጉም ጭራሽ፣ ለመድረስ ማለት ነው። በአጋጣሚ እኔ እግዚአብሔር ብሎ ከተቀበልኩ 2011 ላይ ነው ጌታን የተቀበልኩት ማለት ነው። እና እዛ ሆኜ እኔ ሰኔ 2011 ሰኔ ወር ጌታን ተቀበልኩ። ሰኔ 20 ላይ ነው ጌታን የተቀበልኩት። 13 ዓመት ከሰራሁበት መስሪያ ቤት ላይ ሰኔ 30 ላይ ስራ አስቆሙኝ። 13 ዓመት ሰርቼ ማለት ነው። አሁን ወንድሜ ባለፈው ታህሳስ 20 ነው እዚህ ሁለት ጊዜ ይዤው መጥቻለሁ። እሁድና ማክሰኞ ነው ይዤ መጣሁት። በ18 መጣን እሁድ ቀን፣ ማክሰኞ ደግሞ በ20 ይዤው መጣሁ። የእግዚአብሔር ሰው እዚህ ጋር እየጸለየ ያለ በመጎናጸፊያው ነው በእውነት እንዲህ ነው የነካው። በቃ ውሃውን አድርጎ እንደዚህ ነው የነካው። በቃ ሌላ ምንም ያደረገው ነገር የለም። እና ይዤው ሄድኩኝ። ከዚህ ጨውና ቅባት ይዤ ሄጄ ነበረ ከዚህ ማለት ነው። እሱን ይዤ ሄድኩኝ። ቤት አስገባው። እሱን ማቆያ ውስጥ ነው ያለው። ቤተሰብ ጋር አይደለም ያለው። ቤተሰቡም አግሎታል። ወደ ማቆያ ውስጥ ነው ያለው። እና ቤተሰብ እናት አባት ስለሌለ ወንድማማቾች ነው ሰባት ነን። እና እነሱም አግለውት ማቆያ ነው ያለው እሱ ማለት ነው። እኔም ያው እዚህ ሀገር ላይ አልነበርኩም። አጋጣሚ ነው ይዤ መጣሁኝ። እንደሚድን አውቃለሁ። በውስጤ ሁሌ አንድ ቃል አለች። ያችን ቃል ሁሌ ማመናታለሁ። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔም ብትኖሩ ቃሌም በእናንተ ቢኖር የለመናችሁትና ያሻችሁት ነገር ይደረግላችኋል ይላል። ስለዚህ እችን ቃል ሁሉ ጊዜ እኔ በውስጤ ያለች የትኛውን ቦታ ላይ ሲሄድ እችን ቃል ይዤ ነው የምገባው ማለት ነው። በውስጤ ስላለች በቃሉም በሱም አለውኝ እኔ። ስለዚህ ይዤ መጣው። እዚህ ጋር መጣ። ማታ ከዚህ ይዤ ሂጄ እቤት ገባ፣ ተኛ። በንጋታው ደውሎ ነው ወንድሜ ያለ አልኩት። አረ ሰላም አደርኩ፣ ጭንቀት የሚያስጨንቀኝም ነገር የለም። በቃ እየዳንኩልህ ነው ወንድሜ፣ አንተ ነህ ለእኔ የምጥረው ያለኝ አንተ ነህ። በቃ ይህል ነገር ነው። ሄጄ እዛው ማቆያ አየሁት፣ ሰላም ነው። በሶስተኛው ቀን ሄድኩኝ። ልክ በሶስተኛው ቀን ደውሎልኝ ሄድኩኝ። አሁን ሰው ነው ሽንት ቤትም ሲሄድ ሰው ነው ይዞት የሚሄደው፣ አልጋ ላይ የሚያስተኛው በሰው ነው የሚተኛው። እና እኔ በጣም ለእኔ ራሴ ከማምነው እምነት በላይ ከጭንቅላቴ በላይ ነው የሆነብኝ። ለእኔ ራሴ ማለት ለእኔ ለአማኙ ማለት ነው፣ እንኳን ላላመኑት ላመንኩት ራሱ ማለት የሆነውን ነገር ነው የምናገረው እዚህ ቦታ ላይ ማለት ነው። ትልቅ የእግዚአብሔር ሰው ትልቅ የእግዚአብሔር ቅባት አለ። ትልቅ በትልቁ በእውነት እኛ እንደ አካባቢያችን እንደ እንትናችን እያየን ነው። ከስንት ቦታ ስንቱ ርቆ እኮ ከሩቅ ቦታ የሚመጣ አለ። እዚህ ደብረ ዘይት ስራችን እዚህ ቤታችን ላይ ተቀምጦልን እማንጠቀመው ለምንድን ነው? አሁን ወንድሜ እኔ አቆመዋለሁ፣ እዚህ ህዝብ ፊት ይመጣል፣ ይመሰክራል። በእውነት አሁን ሁለት አይኑም ብርሃን ያያል፣ ይታየዋል። ሽንት ቤት ራሱ ሄዳል። አሁን ይኸው እውነት ነው የምላችሁ እኔ አላስችል ስላሌ ነው ወደዚህ ቦታ የመጣሁት ለመመስከር ማለት ነው። ኢየሱስ ክርስቶስ ክብር ይሁን። የደብረ ዘይት ህዝብ፣ የቀበሌ 8 ህዝብ የማያውቅ የለም ስለ እሱ፣ ስለ እኔም ቤተሰቦች የማያውቅ የለም። እኔ የምናገረው አሁን ወንድሜ ማለት ነው እኔ አብሮኝ ሄዶ ከዚህ የሚሄድ ሰው ቢኖር ሁለት ሰው ይዤ ሄጄ አሳያቸዋለሁ። አሁን ሁለት አይኑ ማለት ነው አምፖል ላ ይሄም እንደ አምፖል ነው ይታየኛል፣ አምፖል ነው ይላል። እኔ አጠገቡ ቆሜ በድምፅ ነበር የሚለየኝ። አሁን አጠገቡ ሄጄ እጅ እንደ ወንድሜ መጣህ እንደ ይለኛል በእውነት እጅ እንዲህ ሲል እንደዚህ ልብስ ሰው የለበሰው ከለር የለበሰውን ቀለም ሁላ መለየት ጀምሯለሁ። ይሄን ያህል ነው እዚህ ቦታ ላይ የተደረገው ማለት ነው። ከባድ ነገር ነው ያለው እና ሃሌሉያ እንጠቀም። እግዚአብሔር በዘመኑ ለእኛ አስነስቶንላል። ያለነው ዘመኑ የቤተ ክርስቲያን ዘመን ላይ ነው። መጨረሻው ንስሐ መግቢያ ዘመን ላይ ነው ያለነው። እንጠቀምባቸው።
ሐዋርያው 3 ከቁጥር 22 እስከ 23 ድረስ ሙሴ ለአባቶቻችን የነገረው አንድ መልእክት አለ። ከኔ በኋላ ያለ ሙሴ ለአባቶቻችን ሲነግር ማለት ከኔ በኋላ ከወንድሞቻችሁ የሚነሱ ነቢያቶች አሉ፣ እነሱን ስሟቸው። እነሱን እማትሰማ ነፍስ ከወገኖቿ ተለይታ ትጥፋ ነው የሚለው። ስለዚህ እንጠቀምባቸው። በቃ እግዚአብሔር ለኛ ሰጥቶናል። በሰባቱ ዘመን ላይ ስድስተኛው ዘመን ላይ ደርሰናል። የመጨረሻው ዘመን አሁን የምህረት ዘመን ነው። እግዚአብሔር እነሱ እዚህ ምድር ላይ ያመጣ ለእኛ መፈወሻ ነው፣ ለህዝብ መዳኛ ነው። እኛ ምንድንድን ነው? በእነሱ ጸጋ እግዚአብሔር በእነሱ ላይ አድሮ በሚናገረው በእነሱ በእግዚአብሔር ባሪያዎች ላይ እንጠቀም እንጠቀም። ጊዜዋ እያለቀች ነው፣ እንሂድ። ሃሌሉያ! እንጠቀምባቸው። አሁን የምናገረው አብሶ በአካባቢ ላይ ላላችሁ አብረው አደጎቼ፣ ደብረ ዘይት 60 ማዞሪያ ከአየር ኃይል ከ60 ማዞሪያ አንስቶ እስከ በለጠ ሰርክል ድረስ ያላችሁ በህይወት እምታቁኝ፣ እኔ ወንድማችሁ አብሬ ያደግኩ አብሬ ተማርኩ። እኔ እውነት ነው የምነግራችሁ። በሱስ ዓለም ውስጥ ያላችሁ፣ በጨለማ ውስጥ ያላችሁ አሁንም ኑ፣ በቃ ኑ ነው የምላችሁ። ይቅርባችሁ። አይተናል፣ እያያችሁ ነው። አልጠቀመንም። ከልጅነት እስከ እውቀት እያያችሁ ነው። የጠቀመ የለም። አስፋልት ላይ ያላችሁ ጠቅላላ ኑ፣ ወደ እግዚአብሔር ቤት ኑ፣ ወደ ብርሃኑ ኑ ነው የምለው። በቃ ማቴዎስ ወንጌል ምዕራፍ 23 ቁጥር 29 ላይ ስለ ነቢያቱ ተቀምጦልናል። እንጠቀምባቸው። እግዚአብሔር የሚሰበስብበት ቀን አለ። እነሱ እንጠቀም። ይሄን አይታችሁ መጽሐፉ ላይ ማንበብ ትችላላችሁ። በዚህ በአይኖቲንግ ቻናል ቴሌቪዥን የምታዩ የእኔም የሰፈሬ ልጆች አብሮ አደጎቼ፣ ኑ ወደ ብርሃኑ ኑ። ከጨለማ ይብቃን። 30-40 ዓመት ጨለማ ውስጥ ነን። አሁን ወደ ብርሃኑ እንምጣ። እኔ ወደ ብርሃን መጥቻለሁ፣ እጄን ሰጥቻለሁ ለጌታ በእውነት። ሃሌሉያ ሃሌሉያ ሃሌሉያ! ተነሱ ቁሙና ለጌታ ክብር አጨብጭቡ። እግዚአብሔር አምላክ የተባረከ ይሁን። የሚደንቅ መልእክት ነው ይሄ። ብዙዎችን ወጣቶችን የሚነካ በጨለማ ያሉትን በድቅድቅ ጨለማ ያሉትን ወደሚደነቅ ብርሃን የሚስብ የእውነት ቃል ነው። ራሱ የሚደንቅ ምስክርነት። እጆቻችሁን አንሱ። ከዚህ በላይ በሉ። የእግዚአብሔር ኃይል አሜን በላይህ ላይ ይምጣ። አሜን። አይኖች ይከፈቱ። አሜን። የእግዚአብሔር እጅ ይገለጥብህ። አሜን። በኢየሱስ ስም አሜን አሜን። አጨብጭቡለት ለጌታ ክብር። ኢየሱስ ክርስቶስ የተባረከ ይሁን። የሚገርም ነው። እግዚአብሔር አምላክ ስሙ ይባረክ። ድንቅ ምስክርነት ነው። አንድ ነገር መጠይቃለሁ። እግዚአብሔር ሰው እኔ ይሄን ጥያቄ መጠይቅ እኔ በእውነት አንድ ነገር እዚህ ጋር መቀባት ፈልጋለሁ። በትልቁ በቃ ተቀብቼ ተነስቼ ዛሬ ይሆንልሃል። እንዶርስ እንዶርስ። አብሶ ቤተሰቦቼ ሙሉ ለሙሉ በቃ ይሄ ሰው ቤተሰቦቼ ወርሽ እኔ ዛሬ ቃል አወጣለሁ። ይሆንል። እስቲ አጨብጭቡ። ጌታ ስሙ ይባረክ። እና ደግሞ አንድ ቃል በስራ በኩል ማለት ነው። 13 ዓመት ከሰራሁበት መስሪያ ቤት የተሸኘሁት እኔ ጌታን እንደተቀበልኩ ጌታን ሰኔ 20 ተቀበልኩኝ። ሰኔ 30 ከስራ ታገድኩኝ። 13 ዓመት የሰራሁበት መስሪያ ቤት በአስረኛው ቀን ጌታን እንደተቀበልኩ በአስረኛው ቀን ከስራ ታገድኩኝ። ይኸው አሁን ሁለተኛ ዓመቴ ነው። ስራ የለኝም። እበላለሁ፣ ጠጣለሁ። ቤት ክራይ ከፍለ 1700 ብር ቤት ክራይ ከፍለው እኖራለሁ። ግን ያለ ምንም ነገር ደሞዝ የለኝም። ምንም ነገር በእውነት በእግዚአብሔር ብቻ ስለታመንኩ እሱን ስላመንኩ ነው። እውነት ስናምን ደግሞ ስናምን እግራችን አንድ እግራችንን ቤት ውስጥ አድርገን አንድ ውጭ አድርገን አለ እምነት ሙሉ ልብ ይዘን በሙሉ መግባት በቃ ከገባ እናገኝ። ይኸው ሁለት ዓመት ከምናምን አሁን ደሞዝ የለኝም። እኖራለሁ፣ 1700 ብር ቤት ክራይ ከፍላለሁ። ግን ደሞዝ የለኝ፣ ስራ የለኝ። ይህ ሰው በጣም የሚገርም ነው። ዛሬ እጆቻችሁን አንሱ። እኔ ለቅባት ጸልይለታለሁ። እግዚአብሔር አምላክ የተዘጉ ደጆችን ዛሬ በዚህ ቀን እግዚአብሔር አምላክ ደጆቹን ይከፍታቸዋል። አሜን። እግዚአብሔር አምላክ ስሙ ይባረክ። ድንቅ ነገር ይሆናል። አሜን አሜን። እግዚአብሔር የሚበልጥ ነገር አዘጋጅቶ ይሄዳል። አሜን። እስኪ አንድ ሰው አሜን ይበል። አሜን። ዛሬ ለብዙዎቻችሁ ለእግዚአብሔር ቅባት ጸልያለሁ የተዘጋጀ ሰው አሜን ይበል። አሜን። አንደኛም ምጸልየው ለዚህ ወንድሜ ነው። አሜን። ክብር ለጌታ ይሁን። አሜን። እግዚአብሔር ይባርክ። ያጨበጨባችሁ ሸኙት። ተባረክ ወንድሜ። ሃሌሉያ ሃሌሉያ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።